የተወደዳችሁ የኖቲያት ሚዲያ ቤተሰቦች እንደምን አደራችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ወቅታዊ የሆኑ መረጃዎችን ወደ እናንተ ለማድረስ መተናል። ከመረጃዎቹ ጋር አብራችሁን እንድትቆዩ በትህትና እንጠይቃለን። የመጀመሪያው መረጃ የአዲስ አበባ ሰንበት ትምህርት ቤቶች አንድነት ያስተላለፈውን የስብሰባ ጥሪ ይመለከታል። በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ስር ለምትገኙ የሰንበት ትምህርት ቤቱ የሥራ አመራር አባላቶች በሙሉ ቅዳሜ ሚያዝያ 29 ቀን 2014 ዓመተ ምህረት ከቀኑ 9 ሰዓት የአዲስ አበባ የሰንበት ትምህርት ቤቶች አንድነትና የዓለም አቀፍ የሰንበት ትምህርት ቤቶች አንድነት በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ስር ከሚገኙ የየሰንበት ትምህርት ቤቱ የሥራ አመራር አባላቶች ጋር በወቅታዊ ጉዳዮች ላይ ለመወያየት ቀጠሮ ስለተያዘ በተጠቀሰው ዕለትና ሰዓት በጠቅላይ ቤተ ክህነት አዳራሽ 5 ኪሎ እንድትገኙልን ጥሪ እናስተላልፋለን። እንግዲህ ጥሪ የተላለፈላችሁ የሰንበት ትምህርት ቤቶቹ የሥራ አመራር አባላቶች በቦታውና በሰዓቱ ተገኝታችሁ የስብሰባው ተካፋይ እንድትሆኑ ተጋብዛችኋል። ጥሩ የውይይት ጊዜ እንዲሆንላችሁ ኖቲያት ሚዲያ ከወዲሁ ትመኛለች። ወደ ሁለተኛው መረጃ እናልፋለን። የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት ወደ ስልጤ ዞን ገብቶ የጉዳቱን መጠን ለማየትም ሆነ ምዕመናንን ለማጽናናት ስላልተፈቀደለት መላው ዓለም የችግሩን ሁኔታ እንዲረዳ ሰላማዊ ሰልፍ መጥራቱን አስታውቋል። በትናንትናው ዕለት ማለትም ሚያዝያ 28 ቀን 2014 ዓመተ ምህረት የሀገረ ስብከቱ ጽሕፈት ቤት ለሆሳዕና ከተማ አስተዳደር ጽሕፈት ቤት በጻፈው ደብዳቤ ግንቦት 2 ቀን 2014 ዓመተ ምህረት ከጠዋቱ 2 ሰዓት ጀምሮ ከሀገረ ስብከቱ ጽሕፈት ቤት መነሻውን ያደረገ ሰላማዊ ሰልፍ እንደሚያደርግ አስታውቋል። ሀገረ ስብከቱ በደብዳቤው እንደገለጸው ወደ ስልጤ ዞን ገብቶ የጉዳቱን መጠን ለማየትም ሆነ ምዕመናኑን ለማጽናናት ፍቃድ አላገኘም። በመሆኑም መላው ዓለም ችግሩን እንዲረዳው ለማድረግ ሰላማዊ ሰልፍ ማድረግ አስፈላጊ መሆኑን ገልጿል። የተወደዳችሁ የኖቲያት ሚዲያ ቤተሰቦች የሀዲያና ስልጤ ሀገረ ስብከት ለሆሳዕና ከተማ አስተዳደር የጻፈውን የሰላማዊ ሰልፍ ማሳወቂያ ደብዳቤ አግኝተናል። የደብዳቤውን ይዘት እንደሚከተለው እናቀርብላችኋለን። ለሆሳዕና ከተማ አስተዳደር ጽሕፈት ቤት ሆሳዕና። ጉዳዩም ሰላማዊ ሰልፍ ስለማሳወቅ በተመለከተ ይሆናል። ከላይ በርዕሱ ለመግለጽ እንደተሞከረው በስልጤ ዞን በወራቤ ከተማ፣ በቂልጡ ከተማና በሌሎችም የኢትዮጵያ ኦርቶዶክስ ቤተክርስቲያን የእምነት ተቋማችን መቃጠላቸውንና የእምነቱ ተከታዮች የእስራት የድብደባና የመሞት ምክንያት ሀገረ ስብከቱ የሚመራው በመሆኑ በዞኑ ገብቶም ለማየት ሕዝቡን ለማጽናናት ስላልተፈቀደልን መላው ዓለም ችግራችንን እንዲረዳ ለመስሪያ ቤታችሁ የሰላማዊ ሰልፍ ጥያቄ በቁጥር 674 ህዝባር 14 በቀን 210814 ዓመተ ምህረት አሁንም በቁጥር 677 ህዝባር 14 በቀን 260814 ዓመተ ምህረት መጻፋችን ይታወቃል። ይሁን እንጂ በተለያየ ምክንያት ሰላማዊ ሰልፉ ሳይካሄድ ቆይቷል። ስለዚህም ቤተክርስቲያናችን ለደረሰባት ችግር በቀን 02/09/14 ዓ.ም
ከጧቱ 2 ሰዓት ጀምሮ ለሞቱት ሻማ ለማብራትና መላው ዓለም ድርጊቱን እንዲያወግዝልን ከሀገረ ስብከቱ ጽፈት ቤት እስከ ደብረ ገነት ቅድስት ማርያም ቤተክርስቲያን ድረስ ሰላማዊ ሰልፍ ስለምናደርግ የከተማው አስተዳደር እንዲያውቅልንና አስፈላጊውን ትብብር እንዲያደርግልን ስንል እናሳስባለን። ግልባጭ ለሃድያ ዞን ጸጥታ ቢሮ ፖሊስ መምሪያ፣ ለሆሳዕና ከተማ አስተዳደር ጸጥታ ፖሊስ ጽፈት ቤት ሆሳዕና። ቀጣዩ መረጃ ከሃድያና ስልጤ ሀገረ ስብከት ጋር የተያያዘ መረጃ ነው። በወቅታዊ ጉዳዮች ላይ መግለጫ አውጥቷል። መግለጫውን እንደሚከተለው እናቀርባለን። በሃድያና ስልጤ ሀገረ ስብከት በስልጤ ዞን በቤተክርስቲያን ላይ ስለደረሰው ጉዳት አሁናዊ መግለጫ። እስከዛሬ ድረስ በህንፃ ቤተክርስቲያን የደረሰው መቃጠል፣ በህንፃ ስላሴ በመእመኖቿ ላይ የደረሰው ድብደባ፣ እስር፣ እንግልትና ሞት ሳያበቃ ዛሬም በተቀናጀ መልኩ ጥቃቱ ቀጥሏል። የስልጤ ዞን አመራሮች ዛሬም ዋና ወንጀለኞችን በመደበቅና በመተው ጎዳና ላይ የታዩ ጥቂት ሰዎቻቸውን አሰርነ ለማለት ህፃናትን በማያዝ ጥቂት አቆይተዋቸው ሊያቃጥሉ የመከሩት እየተጫወቱ ነው እንጂ አውቀው አይደለም በማለት እያፌዙ በመልቀቅ ከጥቃቱ ጋር ተያይዞ ምንም ግንኙነት የሌላቸውን ምዕመናን በማሰር የዩኒቨርሲቲ ተማሪዎች ቤተክርስቲያን ህንፃዋ ሲቃጠል ለመከላከል በመጡበት መደብደባቸውና መግደላቸው ሳያንስ አንድ ከነ ህመማቸው ከሐኪም ቤት ወደ ፖሊስ ጣቢያ ከዚያም ያለበቂ ምርመራና ማስረጃ ወደ ማረሚያ ማውረድ፣ ሁለት በድብደባ የተጎዱ ተማሪዎች በዶርማቸው ተኝተው ፋሻ ሳይቀየርላቸው ለምግብና ለህክምና እንዳይወጡ በማድረግ መቅጣት፣ ሶስት በዚህ ጥቃት ሰለባ የሆኑትንና በአስተማማኝነት ደፋቀና የሚሉ ተማሪዎችን ለመጉዳት የፈተና ምርሃ ግብር እናደርጋለን ብሎ ተማሪውን ለቁጣ መቀስቀስ፣ አራት ከተማረ የዩኒቨርሲቲ ማህበረሰብ በማይጠበቅ ሁኔታ ተማሪዎች በአንድ አላማ ሲቆሙ በቋንቋቸው ለይቶ መከፋፈል፣ ይህም በኦሮምኛ ተናጋሪ ፕሮቴስታንት ተማሪዎችና በኦርቶዶክሳውያኑ መካከል እንዳይስማሙ የተሰራው ምስክር ነው። በተቋም ደረጃ መነጋገር ስላለብን የሃድያና ስልጤ ሀገረ ስብከት የክልል የስልጣን ተዋረድን በመጠበቅ ህጋዊ ሆነን ወደ ዞኑ በመግባት በጥቂት የሀገረ ስብከቱ ልዑካን የተጎዱ ምዕመናንና ንብረቶቻቸውን፣ የተጎዱ የዩኒቨርሲቲ ተማሪዎችንና የተቃጠሉ አብያተ ክርስቲያናትን እንመልከት የሚል ጥያቄ ከ24/08/2014 ዓመተ ምህረት ጀምሮ ሲጠየቅ ለሁለት ቀናት ሰላም አድርገን ትገባላችሁ ሲባል ቆይቶ ሚያዚያ 27 ቀን በዓል ስለሆነ የጸጥታ ኃይላትን አናገኝም በሚል ምክንያት ለ28/08/2014 ተቀጥረን በሚያዚያ 27/08/14 በዓል ነው ያለው የስልጤ ዞን አስተዳደር የመንግስት ሰራተኞችን በመሰብሰብ ለሌላ ወንጀላ ሲዘጋጅ ነበር። በ28/08/14 ዓመተ ምህረት ጠዋት በተፈቀደልን መሰረት ወደ ወራቤ ሳንኩራና ቂልጦ ከተሞች ገብተን ንዋየ ቅዱሳታችንን እንዳንሰበስብ፣ የተቃጠሉትን አብያተ ክርስቲያናት እንዳንጎበኝ፣ የተጎዱ ምዕመናንን እንዳናጽናናና ከመንገድ እንድንመለስ ተደርገናል። ይህም በዩኒቨርሲቲ ተማሪዎች ምክንያት ነው ቢባልም ለሳንኩራ ጉብኝት እንኳን አልተፈቀደልንም። ይህም ሳያበቃ በዞኑ የተለያዩ መግለጫዎች ላይ የተጎዳችው ቤተክርስቲያን፣ የሞቱና የቆሰሉ የተደበደቡ ምዕመኖቿና የዩኒቨርሲቲ ተማሪዎች ሆነው ሳሉ አድላዊ በሆነ ሁኔታ በየሚዲያው መዘገቡ አሳዝኖናል። ዛሬም
ምእመናንን ጥፋተኛ ለማድረግ በዩኒቨርሲቲው ጥበቃ በሩ ተከፍቶላቸው የገቡ አጥቂዎች መሆናቸውን በእጃችን ማስረጃ እያለ በቃጠሎና በግድያ ምእመናንን መወንጀል አግባብ አይደለም። የዩኒቨርሲቲ ተማሪዎች ለመፈተን ምንም ጥሩ አቋም ላይ ባለመሆናቸው የዛሬው የ28/08/2014 የፈተና መርሃ ግብር እንዲቀየር ለትምህርት ሚኒስቴር እንዲጻፍልን ለብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በፋክስ በ26/08/14 ዓመተ ምሕረት ያሳወቅ ነው። በ21/08/14 ዓመተ ምሕረት ለጠቅላይ ቤተ ክህነት ጽሕፈት ቤት በግልባጭም ለቅዱስ ሲኖዶስ ያሳወቅ ነው። የቤተ ክርስቲያን ቃጠሎና የምእመናን ጥቃት በቅዱስ ሲኖዶስ በኩል ትኩረት ተሰጥቶት መግለጫና በስልጤ ዞን ላይ ላሉት አመራሮች ፍትህን እንዲያሰፍኑ በክልሉ በኩል ይጠየቁልን ዘንድ በትህትና እንጠይቃለን። በመጨረሻም እስካሁን በቤተ ክርስቲያንና በምእመናን ላይ የደረሰውን ጥቃት እንዲሁም ለወደፊት የቤተ ክርስቲያንና የምእመናን ህልውና ኃላፊነቱን መንግስት እንዲወስድና በህንፃ ቤተ ክርስቲያንና በህንፃ ስላሴ ምእመናን ላይ በንብረቶቻቸውም ላይ ጉዳት ያደረሱ አካላት ከስልጤ ዞን አመራር ጀምሮ በህግ እንዲጠየቁልን እንዲሁም ለደረሰው ጉዳት ተገቢው ካሳ መንግስትና የስልጤ ዞን አመራሮች እንዲከፍሉ በአጽንኦት እንጠይቃለን። እግዚአብሔር ኢትዮጵያን ይባርክ፣ ህዝቧንም በፍጹም ሰላም ይጠብቅ። ሚያዝያ 28 ቀን 2014 ዓ.ም ሆሳዕና።